ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን። በወቅቱ ያለውን የለውጥ ጅማሮ እንደ ድል በመቁጠር የሀገራችንን አንዳንድ አንኳር ችግሮች በመምረጥ መወያየት ከጀመርን ሰነባብተናል። በተለያዩ መድረኮች ከሚነሱ ችግሮችና ስጋቶች አንዱ የሀገራችን የትምህርት ጉዳይ ነውና በዚህ ጉዳይ ላይ በተከታታይ ሳምንታት ለመወያየት የባለሙያዎችን ፈቃድ አግኝተናል። ለዚህ ሳምንት የጋበዝናቸው ዶክተር ኤልሳቤጥ ወልደ ጊዮርጊስ፣ አቶ ስሜነ ሀያሌውና ዛሬ ተጨማሪ እንግዳለን አቶ ይኩና አምላክ መዝገቡ የብሔራዊ ቤተመዛግብትና ቤተመጻሕፍት ዳይሬክተር ናቸው። ሁላችሁንም ስለመጣችሁ በጣም አመሰግናለሁ። ከዚህ ቀደም በተደረጉ የሸገር ካፌ ውይይቶች ኢትዮጵያ የዘመናዊ ትምህርት ስርዓት አቀራረጽ መሰረት ሊሆነው ይገባ ከነበረው ኢትዮጵያ ጥንታዊ ትምህርት ስርዓት ጋር አልተገናኘም አልተዋሃደም በሚል ካለፍ ገደም መነሳቱን እናስታውሳለን። ይህን ጉዳይ የኢትዮጵያ ምሁራን በየጊዜው ጽፈውበታል ተወያይተውበታል። በዚህ ውይይት በቅድሚያ ከነዚህ መካከል የሁለቱን እንመለከታለን። ደራሲ ሐዲስ ዓለማየሁና ዶክተር ጓለ ገብረ ዮሐንስ ሁለቱን እናነሳለን። ዶክተር ጓለ ገብረ ዮሐንስ የከፍተኛ የትምህርት ዘይቤ መጽሐፍ እንደመንደርደሪያ ይሆናል። ዶክተር ኤልሳቤጥ እዛ ላይ ሐሳብ ትሰጣለች። ሌሎቻችሁ ትቀጥላላችሁ። ነገሩ ይኩኖ ነው የሚሰጠው። ግን ለመጀመር ዶክተር ጓለ ትንሽ በእኔ ፕሮብለማቲክ ብዙ ሰው ከዛሬ እሳቸውን ነው የሚያነሳው። የከፍተኛ ትምህርትን ችግር ሲያነሳ ከጓለ ነው የሚነሳው። እኔ አንዳንድ ጥሩ ነገሮች የሚያመጡት አሉ፣ በዛ ላይ ደግሞ ፕሮብለማቲክ ወይም ችግሮችንም የከፍተኛ ትምህርት ችግርን የሚሉት ይመስለኛል፣ የሚያባብሹትም ይመስለኛል። በአንዳንድ ቦታ ላይ እንግዲህ ሰው ሊናደድብኝ ይችላል። ግን እሳቸው ከትምህርት ፍልስፍና ጋር ግንኙነት ይሉና ፍልስፍና ሲባል ሰፊ ነገር ነው ይላሉ። በምሳሌ ለመናገር ሁለት ቅርንጫፎች ያሉት ዛፍ ይመስላል። አንደኛው በሩቅና በቅርብ የሚገኘው የስነ ፍጥረት ዓለም ነው። ሁለተኛው ከሰው መንፈስ የተገኘው የታሪክ ወይም የስልጣኔ ዓለም ነው ይላሉ። ሁለቱም ዓለማት የሚገናኙበት አንድ ቦታ አላቸው፣ ሰው ይባላል። ሰው በሁለት ዓለማት መካከል የሚገኝ አማካይ ፍጥረት ነው። በአካሉ የጉልሁ ዓለም ተካፋይ ነው። በመንፈሱ የረቀቁ የዘላቂው ዓለም ተሳታፊ ነው። በስነ ፍጥረት ላይ የሚጨናው የግዴታ ህግ በሱም ላይ ይጨናል። በመንፈሳዊ ነገሮች ላይ የሚጨናው የነጻነት ህግ በሱም ላይ ይጨናል። ስለ ሁለቱም ዓለማት አግባብ አለው ብሎ ይጀምራል። ከዚያ በጣም እኔ እሳቸው ላይ በጣም የማመሰግናቸው ህግ ማለት ምን ማለት ነው ይሉና ጥበብ፣ ሃይማኖት፣ ታሪክ፣ ስነ ምግባር፣ ሞራል፣ ትምህርት ስንል ምን ማለታችን ነው? ለእነዚህ ጥያቄዎች የሚቀርበው መልስ ከነገሩ አርስት ጋር ብቻ የተያያዘ ስለሆነ ልዩ ፍልስፍና ማለት የህግ ወይም የጥበብ አርት ይላሉ። ለመጀመሪያ ጊዜ አንድ ምሁር ኤስቴቲክን እንትናቸው ውስጥ ሲያመጡ በዛ ጊዜ እንግዲህ በጣም የሚደነቁ ናቸው ማለት ነው። የጥበብ አርት ፍልስፍና የሃይማኖት ወይም የታሪክ ወይም የስነ ምግባር ሞራል ፍልስፍና ይባላል ይላሉ። ሞራሊቲን እና ኤስቴቲክ ይህም በጣም አደንቀዋለሁ። እሱ ላይ አንድ ኮሜንት እንድታደረግ ፈልጋለሁ፣ ወይ መሽሜ ወይ ይኩኖ። እንግዲህ ሶስት ነገር አለ ጓለ ላይ። አንደኛው ብዙ ጊዜ ይህን አውሮፓዊ ፈላስፎችን ፕላቶን፣ ቫግነር ማለት ብዙ ነው የሚያነሱት እና በተለይ ፕላቶን ፕሌቶን ነው እንግዲህ ያደንቃሉ። ለምን ዳያሎግ ነው የሚፈጥረው። ፕላቶ የራሱን አይደነግግም። አንድ ነገር ሲናገር ሌላው ይናገራል። እውቀት ከዚያው እየዳበረ ይመጣል ይላል። አንድ እሱ ላይ እና ከኛ ሀገር ከክርስትና ሃይማኖት ትምህርት ጋር በተለይ እንዴት አይገናኝም ወይ የሚለው ጥያቄ አለኝ። ጥያቄና መልስ ስለሆነ የቅኔ አዘራረፍ ምናምን ይመስለኛል አይደለም። አንድ እሱ። ሁለተኛ የሚያነሱት ያሬድ ላይ የሚያነሱት እንደሱ አይነት ዳያሎግ ያመጣሉ ያሬድን ሲያነሱ እሱ ላይ። ሶስተኛ የሻቸው ይሄ እኔ በኋላ እንመጣበታለን ኢሊት ስኩል የምለው ነው። እውቀት መገብየት እንደ መስተዋት ነው፣ እንደ ሴት ልጅ መስተዋት። ሴት ልጅ መስተዋት አስሬ ስለምታይ አስሬ ፊትን ማየት ያስፈልጋል ይላሉ። እና ይሄ ራሽን ክሪቲክ አርግ የሚለውን ነው። ኦፍኮርስ አሁን ሴትነት ናቸው ላይ አልገባም። በ1960 ጫፍ ግን ራሽን ክሪቲክ አርግ የሚለው ከዚያ ደግሞ ክሪቲክ አርገ ታለንትህን እወቀው ወይም ይሄ የት ቦታ ነው ጥሩ መሆነው የሚለውን ነገር እወቀው። በዛ ብቻ ነው ጥሩ ነገር ማድረግ የምችለው። አሁን ቅድም የምንነጋገረው ከፍተኛ ትምህርት ላይ ከላይ ነው የሚመጣልሽ። በዚህ በኩል ሂድ፣ ኢንጂኒሪንግ ተማሪ፣ ኢኮኖሚክስ ተማሪ ሳይሆን ከኢኮኖሚክስ ጋር ጥሩ ሆናለሁ ወይ ሊበራል አርት ይሻለኛል ፍልስፍና ብለህ እወቅ ነው ነገሩ። ዝንባሌ ነው እቃው። እና እነኚህ ሶስቱ ላይ ብንነጋገር ደስ ይለኛል። ጥቂቱ የጓለን ጽሁፍ አይቻለሁ እና አሁን ያነሳሻቸው ነገሮች
አንዳንዶቹን በርታ ብለው የሚሟገቱባቸው ናቸው። አንዳንዶቹ ለምሳሌ ይሄ ቃለ ምልልሱ በእኛ ሀገር እንብዛም አይታየም ነው የሚሉት። ንግግራቸው ብዙም የግድፈት የለበትም፣ ምክንያቱም እንብዛም አይታየም ነው እንጂ የሚሉት ጨርሶ የለም ወይም አለም እንደዚህም አይደለም። በጥቅሉ ሳይሆን የትምህርት ዘይቤ የሚለው ስራቸው የትምህርት ትርጓሜ ማለት ነው። ትርጉሙን እዛ አስቀምጠውታል። ዘይቤ የሚለው ቃል ትርጓሜ ማለት ነው። የከፍተኛ ትምህርት ዘይቤ ሲሉ ከፍተኛ ትምህርት ምን ማለት ነው ነው ባጭሩ ሌላ ንግግሩ። ይሄ ዘይቤ የሚለው ቃል የተለመደ ነው። ሰዋሱ ዘይቤ እንደዚህ ምናምን ዘይቤ እንደዚህ እያሉ መፍታት የተለመደ ስለሆነ ነው። ስለዚህ ከቅኔ ቤቱ ይህንን ወሰዱና የከፍተኛ ትምህርት ዘይቤ ማለትም የከፍተኛ ትምህርት ትርጓሜ፣ የከፍተኛ ትምህርት ምንነት ነው የሚለው። ይህንን ይዘን ስንነሳ እንግዲህ የሚያነሱት ዋናው ነጥብ ትምህርት ምንድን ነው የሚል ጥያቄ ነው የሚያነሱት። እዚህ ውስጥ በመጀመሪያ ሁሌም መቅደም ያለበት ከቀደሙት የኢትዮጵያ ሊቃውንት አንዱና የጎላ ቦታ ያላቸው ናቸው እጓለ ገብረ ዮሐንስ። በደንብ የነበረው ትውፊታዊ ትምህርት በጥሩ ሁኔታ የያዙና የጨበጡ ስለሆኑ ሁለቱን የእኛንም ዓለም ትምህርት ከሌላው ዓለም ትምህርት ጋር ለማዋሃድ ብዙ ጥረዋል። ትምህርታችን ትርጉም ያለው ለውጥ ለኢትዮጵያ እንዲያመጣ ብዙ ጥረዋል። ከዛ የቋንቋቸው ጥራት አለ። አሁን ቅድም እንኳን ኤልሳቤት ስታነብ የነበረው እንዴት ነው በሰው ላይ የተፈጥሮ ሕግ ይጸናል የነጻነትም ሕግ ይጸናል የሚለው ራሱ በጣም የጠራ ቋንቋን ያላቸው። ስለዚህ ሁሉ ዋናው ዓላማችን ማመስገን ይሆናል ወይ የመጀመሪያው እቅዳችን ምስጋና ነው። ይህንን ሰጥተውን አሁንም ዛሬም ነገም ነገ ወዲያም ልንወያይበት የምንችል ሀሳብ ስለሆነ ይህን ካልን በኋላ ወደ ነጥቡ ወደ ውስጡ ስንገባ የእጓለ ገብረ ዮሐንስ፣ በነገራችን ላይ እጓለ ገብረ ዮሐንስ ማለት የገብረ ዮሐንስ ልጅ ማለት ነው ትርጉሙ። እጓለ አንበሳ እንላለን ደቦል እንደማለት ነው እና ያ ነው ትርጉሙ። ስማቸው በጣም ድንቅ ነው፣ የሚወደድ ነው፣ አይረሳም። ደግሞ እጓለ ማለት ልጅ ኔ እንደውም እጓለ ብዬ አጠበቅኩት። እና ወደ ነጥባቸው ስንመጣ የብዙ ሰዎችን ሀሳቦች የሚወክሉ ሆነው እናገኛቸዋለን። ትምህርት ምንድን ነው ለሚለው ጥያቄ መልስ የሚሰጡት መነሻቸው ከኢትዮጵያ አይደለም፣ መነሻቸው ሌላው ዓለም ነው። ሌላው ዓለም ትምህርት ብሎ ያቀናበረው ያከማቸው ነገር አለ፣ ከዛ ላይ ነው የሚወስዱት። ይህሳ ለምን ሆነ ብለን ስናል አንድ ቦታ ላይ እንደውም ጭራሽ ምን ይላሉ፣ ከ400 ዓመት በፊት የነበረ ንጉስ ብለው ለአፄ ኃይለ ሥላሴ የጻፉት እንትን ነው። ነሐስስ ወንጽህቅ ፈድፋደ ትፌኑ ለነ ጠቢባነ የሚል ንባብ ያስነብቡናል። ምን ማለት ነው? ጥበበኞችንና መምህራኖችን እንድትልክልን በእጅግ እንሻለን እንመኛለንም ማለት ነው። ይህንን የጻፉት ለስፓኝ ንጉስ ነው። የኢትዮጵያ ንጉስ በወቅቱ የነበረው የኢትዮጵያ ንጉስ ለስፓኝ ንጉስ ነው የጻፉት። ስፔን ማለት ነው፣ ለስፔን ንጉስ። አሁን የስፔኑ ንጉስ የለመኑት ምንድን ነው? ጠቢባንን አዋቂዎችን እንድትልክልን እንለምንሃለን ወይም ደግሞ በምኞት እንጠብቃለን ነው ያሉት። ይህ ሲወርድ ሲዋረድ መጥቶ በነገስታታችንም በምሁራናችንም ዘንድ ሲወርድ ሲዋረድ መጥቶ እጓለ ዘንድ ደረሰ። ይኸው እጓለም መነሻቸው ኢትዮጵያ አይደለችም። ቅድም እንዳልሽው ፕላቶን እንደዚህ ይላል፣ እገሌ እንደዚህ ይላል። አንድ ቦታ እንደውም ገጽ 19 መጽሐፋቸው ላይ ምን ይላሉ? ስለ ማህበራዊ ኑሮ ስነ ስርዓት ሶስት የጥንት ዘመን ግሪኮች በአንድ ቦታ ቁጭ ብለው ሲከራከሩ አንዱ ከሌሎቹ ቀደም ብሎ አንድ ይግዛ የሚል ፍርድ ያስቀምጣል። ይህንን አንብሮን ብለው ሁለተኛውም ደግሞ ተቀዳሚውን በመቃወም ሁሉም ይግዛ የሚል ተቃራኒ ፍርድ ያስቀምጣል። ይህንን ተቃርኖን በለው። ሶስተኛው ደግሞ የቀደሙትን ሁለት ፍርዶች አነጻጽሮ ሳይሽር በማጻመር የሚችል ይግዛ ይላል። ይህንን አስተጻምሮ እንለዋለን። በሶስተኛው ፍርድ ተቀዳሚዎቹ ሁለት ፍርዶች ተጻምረው ይገኛሉ። የሚችል አንድም ብዙም ሊሆኑ ይችላሉ ማለት ነው። በዚህ የሀሳብ ዘዴ መሰረት ሶስት የሀልዮት ህንፃዎች ወይም ሲስቴሞች ስለ አገዛዝ ተፈጥረዋል። አንድ ይግዛ ያለው ሞናርሺስት ይባላል። ሁሉም ይግዛ ያለው ዲሞክራት ይባላል። የሚችል ይግዛ ያለው ደግሞ አሪስቶክራት ይባላል። እነዚህ ሶስት ተከራካሪዎች ከዚህ የደረሱት ህሊናቸው በህገ ተቃርኖ በዲያሌክቲክ እየተመራ ይራመድ ስለነበረ ነው ይላሉ። ይህንን አንድ መነሻ አደረጉ። እንግዲህ ወደ ነበርንበት ስንመለስ ንጉሱ ምሁራንን ላክልን አለ። እኒህ ደግሞ ምሁሩ ራሳቸው የነሱ ምሁራን በአካልም ባይመጡ በመንፈስ ከነሱ ላይ ቀድተው ይህንን አመጡ። ኋላም እስካሁንም ድረስ ካሪክለማችን፣ ስርዓተ ትምህርታችን ከሌላው ሀገር እየተቀዳ እናየዋለን። በመካከል ንጉሶችን እንጥራ ከተባለ እደ ጥበብን በሚመለከት አጼ ቴዎድሮስ የተወሰኑ ነጮችን ሰብሰብ አድርገው ኑና መድፍ ካልሰራችሁልኝ ብለው ያ ሁሉ መከራ ደርሶብናል። ያን ጠረኛ ሀገር ነች ኢትዮጵያ። ስንትና ስንት ወርቅና ብር የሚያነጥሩ ሰዎች አሉ። እነሱን ከመሰብሰብ ይልቅ እኛ አንችልም፣ የሚያመላክቱን የሚያሳዩን የሚመሩንን ላኩልን በሚል ከእንግሊዝ ጋር የደረሰባቸውን ጭቅጭቅ እናያለን። ከዚህ ከ400 ዓመት ካሉትም ወደኋላም ስንሄድ ወደ እነ ላሊበላ ዘመን ወደ እነ ምናምን ስንሄድም የምናገኛቸው ነገሮች ናቸው። ስለዚህ አንዱ ማጠቃለያ ምንድን ነው? ስለ ትምህርት ስናስብ መነሻችን ኢትዮጵያ ሆን አታውቅም። ለረጅም ጊዜ የዘለቀ ችግር ነው።
ዓለሙ ሌላ ደረጃ ላይ ደርሷልና እዚያ ለመድረስ ባካቹ ምሩን አሳዩን ተቁሙን የሚሉ ደጅጠኝ መሪዎች እና ምሁራን ነው እስካሁን ድረስ ያሉን። ይሄው ንሐስሶን ጽህቅ ፈድፋደ ይሄ ለእግዚአብሔር የሚነገር ቃል ነው። ይሄንን ተሰጠኝ ዘንድ ትረዳኝ ዘንድ ታግዘኝ ዘንድ ለምንሃለሁ የሚለውን ለስፔን ንጉስ የተጻፈ ነው። ስፔን አንዷ ነች ለሁሉም ነገስታት የተጻፈው እንዲህ አይነት አናጣም። ስለዚህ ኢትዮጵያን አላዋቂ ከማድረግ ነው ምንነሳው። ግን ልሻቸው እንደዚህ ይላሉ አሁን በጋጭ 14 ላይ ሲተይድ ለምሳሌ ይኩኑ እኔ መጣቀምባት አለ እኔ ማስቸግረኝ አው ትምርት መነሻው እሱ ነው ይላሉ። ግን እኛን ወደታች አድርገው ሳይሆን ለምሳሌ በጀመላችን ሁለት ስልጣኔዎች በሀገራችን ላይ ተገኝተዋል ይላሉ። ወደ ትክክለኛ የትምርት ጃይቤ የምንደርሰው እሊ ሁለት ስልጣኔዎች ሳይጣፉ ሳይደባለቁ እያንዳንዱ የገዛ ባህሪያቸውን ይዘው የተዋሃዱ እንደሆነ ነው። እንዴት ይህ እንደሚከናወን በቦታው ሐሳብ አቀርበናል ይላሉ። ለምሳሌ ይሄን እና ስልጣኔያችን የድሮ የጥንት እንደሆነ ያውቃሉ። ይሄ ስልጣኔ ግን ራሱን ይዞ እንዲሄድ ያኛውንም ስልጣኔ ተቀብሎ ከሱ ጋር የሚጣመረውን አጣምሮ የሚያዋህደውን አዋህዶ ግን ኢንቴግሪቲውን ወይም ማንነቱን አረጋግጦ የሚሄድበት አለ ነው የሚሉት አይደለም? እዚህ ላይ ጥርጥር የለውም። እሳቸው ኢትዮጵያ ምንም ነገር እንደሌላት እንደሚያስቡ ያውልሽ። አለመታደል ሆኖ ኢትዮጵያ የምትገኘው ስልጣኔ ከከተመበት ቦታዎች በጣም ርቃ ነበር ይላሉ። እንግዲህ ተጫረዋል ማለት ነው። ይሄ ሬዲዮ ፕሮግራም ነበር በነገራችን ላይ ይሄ በሬዲዮ ፕሮግራም የታተመውና አሁን ምንድን ነው ዋና ሀሳቡን እኒህ ሰዎች ከኛ የተሻለ በኢትዮጵያ ተስፋ ያላቸው ኢትዮጵያ ዘላቂነት በርካታ ሰናይት የሚሉት አለ ቨርቹዋስ ሀገር ለመሆን የምትችል ብዙ ተስፋ ያላት ናት ይላሉ። በዛ ምንም ጥርጥር የለም። ነገር ግን ውስጡ ውስጥ ልባቸው ውስጥ ዘልቀን ስናይ ተስፋ መቁረጥ ነው መነሻቸው። ይኸውልሽና ንሐስሶ ንጽሕክ ፈድፋደ ትፌኑ ለነ ጠቢባነ ወማእምራነ ጥበበኞችና አዋቂዎችን ትልክልን ዘንድ እንሻለን እንመኛለንም ብለዋል። ከዛ በኋላ ይህ ቃል የዛሬ 400 ዓመት የነበረው የግርማዊነት ወተቀዳሚ ንጉስ መለክ ሰገድ ለእስጳንያ ንጉስ ለፊሊጶስ በላከው ደብዳቤ ላይ የሚገኝ ነው ይላሉ። ከዛ በኋላ አለመታደል ሆኖ ኢትዮጵያ የምትገኘው ስልጣኔ ከከተመበት ቦታዎች በጣም ርቃ ነበረ። ስለዚህ ስልጣኔ የሚለውን ቃሉን ወደውታል፣ አክብረውታል። በነገሮች ላይ ቀድም እንዳልሽው ከሲቪላይዜሽንም ከሁለተኛው የእንግሊዘኛ ቃል ምንድነው ከካልቸርም የላቀ ነው የሚሉት። ስልጣኔ ሁለቱንም አስተባብሮ የሚይዝ ነው። ሰለጠ ከሚል ግስ ይወጣል። ሰለጠ ማለት ደግሞ ጨበጠ፣ ያዘ፣ በአንድ ነገር ላይ ተሳለጠ እንደማለት ነው ይላሉ። ይህንን ብለው ኢትዮጵያ ምንም የላትም ወደሚለው ይመጣሉ። ለምሳሌ ቅድም ያነሳ ነው የእውቀት ስልት አለ፣ አንብሮ ተቃርኖና አስተጻምሮ። ያ ምንድን ነው? ቴሲስ፣ አንቲቴሲስ እና ሲንተሲስ የሚለውን ነው ያስቀመጡት። ይህንን እንዲህ ሆኖ ተከማችቶ ስላገኙት አምጥተውታል ወደኛ፣ ክፋት የለውም። ነገር ግን መማር ማለት መተንተን ማብራራት ከሆነ በእኛ ባህል ውስጥ ይሄ ነገር ዘልቆ ይገኛል ብዬ አምናለሁ። ለምሳሌ ምየት ይገኛል ብትይኝ እሰጥ አገባ የሚባለው ባህላችን ይሄ ነው። አንድ ነገር እንዲህ ነው ይሄን እሰጥ ይላል። ይሄ አንብሮ ነው እሳቸው እንደሚሉት። እሰጣለሁ ማለት ይህ ነው፣ ይህ ያልሆነ እንደሆነ ይህን እሰጣለሁ ይላል። አገባባዩ ደግሞ ምን ይላል? ይህማ ይህ ነው፣ ይህን አገባ ብሎ ይላል። ከዛ ሶስተኛው ምንድን ነው? ትችት። ከትችት በኋላ ብይን ይመጣል። ስለዚህ ምንድን ነው አንድን ነገር በድፍኑ እንዲህ ተከማችቶ ስላላገኘ ነው አውሮፓ ባለበት ቅርጹ የለምና እኛ እንውሰደው ከማለት ይልቅ የእኛስ ምንድን ያለው እንዴት ነው ያሰብነው እንዴት ነው የኖር ነው ለዘመናት የኖር ነው ብለን ብንፈልግ ኖሮ የምናገኛቸው አብነቶች ናቸው። እሰጥ አገባ አንዴ ነው፣ በቃ ራሱን የቻለ ቴሲስ፣ አንቲቴሲስ እና ሲንተሲስ የሚሉት ይሄ ነው። ምክንያቱም ዳኝነቱ ብይኑ የሚሰጠው የሁለቱ ተቃራኒዎች ሀሳብ ተመዝኖና ተተችቶ ሲያበቃ ከሁለቱም የሚዋጣው ተዋጥቶ ብይኑ ሊሰጥ ይችላል። ይህ ለዚህ ነው ይህ ለዚህ ነው ተብሎ ይካፈላል። ወይም ደግሞ አንዱ የሚረታ ከሆነ አንዱ ብቻ ይረታል። ይኩን ነው። አሁን መጨረሻ ላይ ያልከው ነገር በጣም እኔም እስማማለሁ። አሁን ባልከው ብዙም ባላውቀውም ግን አንድ የሚመስለኝ ነገር ምንድን ነው ትምህርት ብለው ያሉት የሚመስለኝ ቴክኒካል ኤጁኬሽን ይሄ ማቴሪያል የሆነ ፕሮስፔሪቲን ቁሳዊ የሆነ ብልጽግናን የሚያመጣውን አይነት ትምህርትና ሌላውን ትምህርት የሚከፋፍሉ ይመስለኛል። አየህ እነ ስለዚህ ስለ ትምህርት የሚባል ነገር ኢትዮጵያ ውስጥ የለም ለማለት አይመስለኝም። ይሄንን የሚያነሱ የሚመስለኝ መንፈሳዊ የሞራል ትምህርት የሚሉት እሱ ኢትዮጵያ ውስጥ እንደሚገኝ በደንብ ይረዳሉ። እሱ ኃይለኛ በጣም አስፈላጊ የሆነ ባህላዊና ታሪካዊ መሰረት ኢትዮጵያ ውስጥ እንዳለው የሚረዱ ይመስለኛል። እና በትምህርት መካከል ሁለት ዲስቲንክሽን ያመጡ ይመስለኛል። እና አይ ቲንክ ያንን ዲስቲንክሽን በደንብ ካላወጣ ነው በስተቀር ትምህርት ከሌላ ቦታ ነው የመጣው ነው የሚሉት የሚል ንባብ ሊኖረን የሚችል ይመስለኛል። ይሄንን ለማስረዳት ለምሳሌ እንግዲህ ግዕዙን በደንብ ካላነበብኩት ይቅርታ አድርግልኝ፣ ብፁዓን
ንጹሃነ ልብ እዛ ላይ አሁን የሚሉት ነገር አለ ምን ይላሉ ገጽ 1920 መጽሐፋቸው ነው ይሄ አዎ ስለ አዎ አዎ እና ምን ይላሉ እዛ ላይ የሰው ሐልዮታዊ ጥረት ሁለት ዓላማዎች አሉት አንደኛው በውስጡ በፊቱ የተደቀነውን የሰነ ፍጥረት ውስብስብ ፍርአት ለማወቅ ለመተርጎም ነው ተመልከቱ እንግዲህ አንደኛው የሰነ ፍጥረት ውስብስብ ፍርአት ለማወቅ ለመተርጎም ነው ይሄንን ፍካሬ ዓለማት እንበለው ይላል ይሄን አይነት የትምርት ዘዴ ኢትዮጵያ ውስጥ አለ ብለው ያምኑ ሙነተን ነው በዛስ ማማለው ይሄ አለ ብለው የሚያምኑ አይመስልም ግን ሌላው ምን ይላል ሁለተኛ ይላል እንዴት ልኑር ምን በሰራ ይበጀኛል የሚለው የሰነ ምግባር ጥያቄ ነው ይሄንን ፍኖተ ህይወት እንበለው ለሁለቱም እኩል ማሰብ እንደሚገባ አያጠይቅ እንደውም የበለጠ ግን ቦታ የሚሰጡት ምረጥ ብባል ይላሉ ዘው ዝቅ ብለው ምረጥ ብባል ፍኖተ ህይወትን እመርጣለሁ እሱ ነው ዋናው ነገር ይላሉ ይሄ እንግዲህ በትምርት ይሄንን የትምርት አካል ነው ብለው ያስባሉ ማለት ነው እና በነይታ የሚመስለኝ ምንድነው ለእጓለ ምናልባትም ለሌሎች ሰዎች ለሐዲስ ዓለም አየሁን በኋላም ስለምንናገርና ለብዙዎች ሰዎችም ቢሆን በፍካሬ ዓለማት አሁን ይሄን ቀድም ያለውን ማለት ነው እውቀት ትንታና ምራቡ ዓለም ስለተራመደ ይሄንን በቅጡ ማጥናት ይገባል ከመራው መቅዳት ያስፈልጋል ብለው የሚያምኑ ይመስለኛል ፍኖተ ህይወትን ለመረዳትና በስነ ምግባር ጠንክሮ ለመኖር ደግሞ ወደ ኢትዮጵያዊው መሰረታችን ተመልሰን ተመልክተን ሁለቱን ማጣመር አስተጻምሮ ብለህ ቀድም ያልከውን ማለት ነው ማጣመር አስፈላጊነቱን አበክረው የሚያነሱ ነው የሚመስለኝ እኔ ቴክኒካል ማቴሪያል የሆነ ኤጁኬሽን ኢትዮጵያ ውስጥ የለም የሚል አስተሳሰብ አላቸው እሱም ራሱ ችግር ያለበት አስተሳሰብ ነው እንዳልከው ግን ይሄኛው ፍኖተ ህይወት የሚባለው ግን አለ ሁለቱን አብረን ማቀናጀት መስተዋድድ እንደዚህ የሚሉት ነገር ስምረት የሚሏቸው በተዋህዶ ከበረ የሚሉትን አዎ ለመክበር መዋሃድ አለብህ ነው ከዚህ ከአውሮፓው ጋር አለበለዚያ ብቻህን የተዋረድክና እኮ ነው ውስጡ አሁንኛ ይሄንን የምንልበት ዋናው ዓላማ ምንድነው እንዲህ እንቅዳ ንዋስ እናምጣ የሚሉት ውስጣቸው ምንድነው አቁማዳችን ማድጋችን ባዶ ነው ነው ውስጡ እኔ ግን አይመስለኝም እኔ እዚህ ላይ አንድ ላይ አብራችሁ ብታት ደስ ይለኛል እኔ በጠባቡ የአገራችን ኔትወርክ ስርዓት ከሃይማኖት ጋር ብቻ ማያያዝ ችግር ነው የምትሉት አይደለ ደሞ እንደዚህም ሆኖ የፍትሐ ነገስቱን ያስተዳደሩን የዳኝነቱን ደግሞ ቆይዛል ይሄ እና ይሄ ሁለቱ ውስጥ ችግር አይደለም ወይ አንድ ላይ ብታዩ ጥሩ ነው ብዬ ነው እሺ እሱ እኮ ለመምጣት ነው እሺ በእዛ ነው አላመጣል እዚ ላይ ይሄን ጽሁፍ ስናነብ ሁለት ነገር እናገኛለን የተባለና የተጠቆመ ነገር እናገኛለን አንደኛ የተባለው ተብሏል የኢትዮጵያ ወቀታችን ሃይማኖት ተኮር ነው ይላሉ እንደውም አንድ ቦታ ላይ theocentric ነው የሚሉት የኢትዮጵያ ወቀት ሃይማኖት ወይም ደግሞ መለኮትን ማዕከል ያደረገ ነው የሌላው ደግሞ anthropocentric ነው ያ ማለት ሰው ነው አድራጊውም ፈጣሪውም ባለቤቱም እኛ ደግሞ ለየድርጊቱ ሁሉ አጋዥ ረዳት እና መጋቢ አለው ያ መጋቢ ደግሞ ፈጣሪ ዓለማት ነው ይላሉ ይሄንን ሁሉ ያብራራሉ ይሄ እንዳለ ነው ከዚህ ውስጥ ያልተባለና ሊባል የታሰበ ነገር አለ ለምሳሌ ያንዳንዱ ጥቅሶች ከፕላቶ ይጀምራል ፕላቶ እንዲላል ይልና ከዛ በኋላ የግዕዝ እንትኖች ልክ እንደ ምንድነው ጥለት ከላፊ ይሆናል አዎ ጥለት ማለት እኮ ልብሱ ዋናው ሌላ ነው ጥለቱ አንደ ጌጥ ነች እኔም አለው ለማለት የምትገባ ነገር ነች እንደ ጥለት ጣል ያደርጓታል ሌላው እያንዳንዱን የግሪክ ፈላስፋ ሲጠሩ ከነስሙ ከነታሪኩ ከነምኑ ያነሱልናል የኛዎቹን ግን ከየት እንኳን እንደተወሰዱ አይጠቅሱልንም ጥለት ናቸው እንደ መጣያ መጨመሪያ ነው ጣል ጣል የሚያርጓቸው ይህንን ሁሉ ስናስበው ሊያስተምሩን የፈለጉት ምንድን ነው በሰፊው ጉድለት አለብንና ያን ጉድለት ለመሙላት ከተማሩት ከበለጸጉት በደንብ ወደፊት ከገሰገሱት እንማር የሚል ሀሳብ ነው ለእኔ የታየኝ ይህ ነገር ደግሞ ከሳቸውን በፊት የነበረ ነው ከሳቸው በኋላ ባሉት ጥቂት ዓመታት እስከኛ ዘመን ድረስ የዘለቀ ነው የእኛ ዘመንማ ጭራሽ ባዶ ምንም ያለ ምንም ይሉኝታ ስርዓተ ትምህርታችንን ከኮሪያ ነው የምናመጣው የለም ከደቡብ ኮሪያ ነው የለም ከአፍጋኒስታን ነው የምንባባልበት ዘመን ይሄ እንግዲህ እንደምታውቀው ከ16ኛው መቶ ክፍለ ዘመን በኋላ
ከ15 ማለት እንችላለን ከአሜሪካ ኮታንኮት መገኘት በኋላ የምዕራባዊ ስልጣኔ የሚባለው ገኖ የወጣበት እንደገና እንደው ምንድነው የሚባለው ያጣጣበት ጊዜ አይደለ? በዚህ ዘመን የኖሩ ሰዎች ነገስታቱን ጨምሮ ማለት ነው። ለምሳሌ የፋየር አርም አይደለ? የጦር መሳሪያ የቴክኒክ ብልጽግናው የአውሮፓው ኢንቲሚዴት ያረጋቸዋል። እና ከዛ በኋላ የሚመጣው ነገር የተለየ እና ገና ሆነም ትምህርት የለም ስልጣኔ የለም ከሚል አስተሳሰብ አይመስለኝ። ትምህርት በሁለት ከፍሎ ቁሳዊ የሆነና መንፈሳዊ ብሎ ይከፍልና ቅድም ማዓዛ እንዳለችው መንፈሳዊ ትምህርቱ በደንብ አለ፣ ፍልስፍና የመሰረት አለው፣ ስነ ምግባርን በደንብ ሊያንጽ ይችላል፣ ሰዎችን ሊያሰለጥን ይችላል ብለው ያምናሉ። ግን ቁሳዊ የሆነውና ቴክኒካል የሆነው ደግሞ የትምህርት አይነት እኛ የለንም የሚል አስተሳሰብ ይሄ በጣም አስፈላጊ የሆነ ዲስቲንክሽን ይመስለኛል። እና በዚህ ላይ ለምሳሌ አንድ ነገር ብጠቅስ ማለት ነው ስለ እውነተኛ አይነተኛውና እውነተኛው የትምህርት ዓላማ ምንድን ነው የሚል ጥያቄ ለምሳሌ እዚች መጽሐፍ ላይ ያነሱልናል። ለዚህ ጥያቄ መልስ ሲሰጡ 163 እና 164 ላይ ምን ይላሉ መሰለህ? የትምህርት ዘይቤ 1956 በጻፍኩት መጽሐፍ ላይ ባጭሩ የተጠቀሰ ይሉና ከዛ ላይ ነው የሚያነሱት። ሰውን ጥቅም፣ ተድላ፣ ደስታ ብቻ ተፈላላጊ አድርጎ በመመልከት ይህንኑ ምኞቱን የሚያረካበት ትምህርት ብናቀርብለት የሚጎዳ የሚበድል እንጂ የሚጠቅም አይደለም። ምክንያቱም ሰዎች በመላ ለዚህ አገር ብቻ ቢሰለፉ በማህበራዊ ኑሮ ውስጥ ያለው ውድድር መልኩን ለውጦ ያለመጠን አስቸጋሪና የሚያፋጅ ሊሆን ይችላል። በተለይም እንዲህ ያለ ጥቅምን ብቻ የሚመለከት ትምህርት የሚያስገኘው ጠባይ ከስልጣኔ ጋር የተገናኘ እንደሆን ነገር ጨርሶ ሊበላሽ ይችላል። ለኔ ማለት ያሰፍናል። ስልጣኔ የግል ንብረት ማዳበሪያ ወይም መከላከያ መሳሪያ ይሆናል። ሌላው የመኖር መብት ያለው አይመስለውም። መኑ ዘከማየ ማን እንደኔ በማለት ራሱን የነገሮች ሁሉ መወሰኛ መዳሉ መስፈርት ያደርጋል። መዳሉ ሚዛን ማለት ነው። ሚዛን ማለት ነው። እንዲህ ያለ የመንፈስ ሁኔታ ወዴት እንደሚያደርስ የታወቀ ነው። ሀተታም አያሻ። በዚህ አንጻር የሥነ ምግባርን ግዴታዎች የትምህርት መሠረት በማድረግ የሰው ዝንባሌዎች በሙሉ እንዲያድጉ መርዳት ከእውነተኛው የትምህርት ዓላማ ያደርሰናል ይላል። እንደው ሌላ ብዙ ይላሉ ግን ሁለት ነገር አለ። እሺ ልግባ፣ ይቅርታ ይደረግል። ሁለት ነገር አለ። አንድ ይኩኑ የሚለው ልክ ነው። ይሄ የበታችነት ስሜት ያላቸው ይመስላል እነኚህ ሰዎች ሁሉ ፕላቶ ምናምን ምናምን ብለው ብዙ ኢትዮጵያዊ ያሬድን ነው እንግዲህ በደንብ የተነተነ እዚያ ውስጥ ትንሽም ገለሽም በደንብ እሱንም መነጋገር እንችላለን። እሱንም እንድትናገርበት የበታችነት ስሜት ያለ ይመስላል በአንድ ወገን። በሌላኛው ወገን ደግሞ ያ ጄኔሬሽኑ ያለበት የእነሱ ጄኔሬሽን አባቴንም ጨምሮ ማለት ነው ይሄ በታችነት አለ። በታችነን የሚለው እንትን አለ። ግን ያ በታችነት ደግሞ በታች እንደ ፈረንጅና እንደ ጥቁር ይሄ በቃ የእናንተን ትምህርት ነው የምፈልገው የኮሎኒያል ሜንታሊቲ ሳይሆን በታችነን ግን ያን ትምህርት አመተን እኛ ደግሞ ወደ ላይ መሆን እንችላለን የሚለው አይነት አመለካከት። ግን ኩራትም አለ በራስ ባህልና በራስ ትምህርት ደግሞ ኩራት አለ። ሰውየኮ በተደጋጋሚ በየቦታው ይገልጹታል። ለምሳሌ 73 ገልጽ ላይ ለምሳሌ በጣም ያስደሰተኝ ደ ሎ ኦፍ ኤስቴቲክስ ነው የሚለው። ሎ ኦፍ ኤስቴቲክስ ያወሩ ስለ ስነ ፍጥረትና ስለ ስነ ምግባር ባጭሩ ይበቃል፣ ወደ ውበት ጥበባት ብንዛወር ነገሩ የባሰ ይሆናል ይላሉ። እዚህ ላይ በመጀመሪያ ሊወሳለት የሚገባው ከማናቸውም ሀገር ስነ ጽሁፍ ጋር ሊወዳደር የሚችለው የቅኔ ትምህርት ነው። እንዲያውም አቻም የሌለው ነው ለማለት ይቻላል። ቅኔ ወይም ግጥም በፈረንጆቹ ቀላል ነገር ነው። ሁሉም የሚረዳው ለተራ ህዝብ የሚሆን ነው። እነሱ እንደሚሉት ምንም በፈረንሳይኛ ይሉትና ቅኔ ስንል ግን ጨርሾ ሌላ ነገር ነው። ከባድ ነው። ሚስጥር የተመላ የረቀቀ ፍልስፍና የተከማቸበት ማለት ነው። ባለቅኔውም ሰሚውም በህሊና ርቀት የተራመዱ ናቸው። ሁለቱ ሲገናኙ አንደኛው ገና ከበመጀመሩ ሁለተኛው ይብል ይብል እያለ ባንክሮ ይፈነዳል። በሚስጥሩ ገፈት ብቻ ሰክሮ ወይም በኃይሉ ቃል ተማርኮ ነው የህሊና ርቀትና ምናምን እያሉ ይቀጥላሉ። እና የፈረንጁን ፖኤትሪ ራይምን ፖኤትሪ ከቅኔ ጋር ሲያገናኙት እንግዲህ ቅኔ እንዴት የላቀ መሆኑን ነው ሲያነጫጭሩት። ቅኔ እንዴት የላቀ መሆኑን ነው የሚናገሩት። አንድ እሱ ነው። ሁለተኛ ደግሞ አገላለጫቸው ይሄ በቃ ኤስቴቲክሊ
እንዴት ውበታማ እንደሆነ ነው ሲገልጹት እንትን ያለኝ እና በአንድ በኩል የበታችነት ሲታይ፣ በአንድ በኩል ደግሞ ባህልና ትምህርት የቤተክርስቲያን ትምህርት በተለይ እንዴት የላቀ እንደሆነ የሚገልጹበት ሁኔታዎች አሉ። ስለዚህ በአጠቃላይ ሁለታችሁም ሁለት ኤክስትሪም የሄዳችሁ መሰለኝ ለማለት እንግዲህ የዘመኑ ብርሃንና ሰላም ሲነበብ እኮ ልክ እንዲሁ ነው። ብርሃንና ሰላም ትምህርት ይምጣልኝ፣ ብርሃንና ሰላም ጋዜጦች የእሳቸው ጀኔሬሽን ናቸው ብዙዎቹ። ትምህርት እናምጣ፣ ቴክኖሎጂ እናምጣ፣ ቴክኒካል የሆነውን ነገር እናምጣ፣ ግን እኛም በታችንን ብለው ያምናሉ። በሱ እና የፈረንጆቹን ይገልጻሉ ሁሉም በታችንን በዛ በኩል፣ ነገር ግን በዚህ በኩል ደግሞ የላቅን ምናምን የሚሉት ነገር አለ። ስለዚህ ሁለቱንም ራሱ ቴክኖሎጂናሁንም ራሱ ሲፈልጉት እኮ ትምህርት ምንድን ነው በሚለው ላይ የትንሽ ጉድለት ይታየኛል። ትምህርት ምንድን ነው? የትምህርት ትርጓሜ ምንድን ነው ብለን ጠይቀን ሁሌም ወደ ትምህርት ቤት ብቻ ካየን የምናገኘው መልስ ቁንጽል ነው የሚሆነው። ስርዓቶችን ማየት እንችላለን። ስርዓቶችና ህዝቡ እንዴት ነው የኖረው፣ በምን ሁኔታ ነው የኖረው ብለን ስንጠይቅ ከዛ ነው ትምህርት ማለት እንዲህ አስቻለን እንዲህ አስኖረን ለማለት የሚያስችለው። ለምሳሌ እዚህ ጋር ስለ አውሮፓውያን ነው እንዲህ የሚሉት፣ ይህም ባለፈው ጊዜ በጠቀስናቸው በአራቱ የመንፈስ ጥረት አንጻሮች ሁሉ ነው። በስነ ምግባር እውቀቶች ረገድ በንጹህ የህሊና ህግ በመመራት የአንዱ ሰው መብቱ ምግባሩ ተወስኖ ተከብሮ ከማህበራዊ ኑሮ ጋር የሚጻመርበትን ዘዴዎች ወይም ሲስተሞች ፈጥረው በብዙ ረገድ የተከናወነ ኑሮ ለመኖር ችለዋል ይላሉ። እንግዲህ በብዙ ረገድ የተከናወነ ኑሮ ለመኖር ችለዋል፣ እርግጥ ነው። ይህንን ደግሞ ለማለት የቻሉት እጓለ አውሮፓን ሄደው እንዲሁ በደፈናው አይተው አይደለም፣ ተጽፏል። አውሮፓ እንዲህ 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 ነው የሚኖሩት፣ ስርዓተ መንግስት አላቸው ተብሎ የተጻፈ ነው። ከተጻፈ ነው የወሰዱት። ቅኔም ጋር ሄደው ሲያዩ ሰዎች ተሰባስበው አንዱ ቅኔውን ገና ሲጀምረው አጀማመሩን አይቶ አጨራርሱን ይገምታል። ከዛ ደግሞ መምቻ አላቸው። ለምሳሌ መንደርደሪያው ጋር ደርሶ ሲንደረደር ይበል መልካም ነው ማለፊያ ነው እያሉ ያዳንቁለታል። ይህ ሁሉ ከትምህርት ቤት ነው የወሰዱት። ወደ ህይወቱ ወደ ህዝቡ ስትገቢ እኮ አለ ፍጻሜውን ስናይ፣ ለምሳሌ አንዱ እሳቸው የለንም የሚሉት ነገር አለ። የሌለን ቅድም ስሜ እንዳልከው የቴክኒካል እውቀት ብቻ ሳይሆን በእሳቸው አባባል ይሄም ጭምር ነው የሰው መብቱ ተከብሮ እንዲሆነ መኖር የሚለው ብዙ ነገሩ እውነት ነው፣ ምንም ጥያቄ የለውም። አሁንም ድረስ ስለ እያንዳንዱ ሰው መብት የምንጽፈውና የምንተገብረው ሌላ ደረጃ ላይ ነው ያለው። ግን ፍጻሜዎች አሉ፣ የተከናወኑ ነገሮች አሉ። ለምሳሌ ገዳ የሚል ስርዓት አለን። ያ ገዳ ውስጡ እውቀት ነው። ያ አንድ ግዛ ሁሉም ይግዛ ምናምን ብለዋል። ወደ ገዳ ስንገባ ግን የአንድ ግዛና የሁሉም ይግዛ ጣጣ ብቻ አይደለም። ይልቁንም ያ አንድም ሆነ ብዙ ከመቼ እስከ መቼ እንደሚገዛ፣ በምን እድሜው እንደሚገዛ፣ በምን እድሜው ደግሞ ወደ መካርነት ወደ ሽምግልና ማዕረግ እንደሚተላለፍ ይናገራሉ። ከአውሮፓ የሚነግሩን ምንድን ነው? እውቀት በአራት ዘርፍ እንትን ይላል። አንዱ እንደውም ቋንቋቸው በጣም ውድ ስለሆነ ቢገኝ ቢነበብ እንዴት ጥሩ ነበር መሰለሽ፣ ቅሌን ጨርቄን ሳይል ውበትን ብቻ ለመከተል የመረጠው ሰው አለ። ይሄ እንግዲህ የዜማው ምሁር ነው፣ የቅኔው ምሁር ነው። በቃ ዋናው ጉዳዩ ቃላት ተሸልመው አምረው ማየት ነው ፍላጎቱ። ስለዚህ አድናቂ ነው ይሄኛውን መንፈሳዊ በለው እያሉ። አንደኛው ደግሞ አለ ስልጣንን የሚፈልግ ብሎ በሰው ላይ አዛዥነት፣ ናዛዥነት፣ አጋፋሪነትን ደግሞ የሚፈልጋት አለ። እንዲህ እያሉ ይከፋፍሉታል። ይሄ በድፍኑ የተሰጠ ነው። እንዲህ አይነት ሰዎች አሉ፣ እንዲህ አይነት ሰዎች አሉ ነው። ወደኛ ወደ ገዳ ስርዓት እኮ ስትመጣ ሁሉም ማዕርጋት ናቸው፣ ደረጃዎች ናቸው። እነዚህን ደረጃዎች ሁሉ እንድታልፍባቸው ያመቻችልሃል ስርዓቱ። ልጅነትህ አለ ፈረስ፣ ጉግስ፣ ተኩስ ሁሉንም የምትማርበት፣ ከዛ በኋላ ከፍ ብለህ እንደገና የምትዋጋበት በትክክል የምትዋጋበት አለ። ከዛ አገር ማስተዳደር መምከር የምትችልበት፣ ከዛ ወደ ከፍ እያልክ ደግሞ ሽማግሌ የሆነ ምክር የምትሰጥበት። ስለዚህ የእኛ መዋቅር ሰውን መድበህ እዚህ ዋል እዚህ ዋል ብቻ ሳይሆን ከልጅነቱ ጀምሮ ሁሉንም ሰናይቶች ሁሉንም ቨርቹስ እንዲያልፍባቸው በእያንዳንዱ ደረጃ እንዲያልፍ ለማድረግ የሚያስችል ነው። ይህንን ግን ጽፈው ያስቀመጡላቸው ቀደምቶች የሉም። ቀደምቶቹ ስለሌሉ እሳቸው በቀጥታ ከተጻፈው አመጡና ይህንን ሳያዩት አለፉ። እንደገና ደግሞ እንዳልከው እኮ በጣም ጥሩ ነገር ነው አሁን ያመጣኸው። እኚህ ሰው በዘመናዊ ትምህርት የተማሩ ዘመናዊ እንግዲህ ምዕራብ ሀገር ሄደው የተማሩ ሰው ናቸው። ግሪክ እና ጀርመን የተማሩ ሁለቱም ቦታ መሰለኝ ተማሩት። እና እንዳልከው የዚህ የምዕራባዊ ትምህርት አይዲዮሎጂ በከፍተኛ ደረጃ የሰረጻቸውም ሰው ናቸው እንዳልከው ማለት ነው። ምንም እንኳ በጣም ጥሩ አስተሳሰቦችን ቢያነሱ፣ ለምሳሌ አስተዳደራዊ መሰረቱን አስተዳደር ቅድም እኮ እንዳልከው ነው። አሁን ለምሳሌ ዴሞክራቲክ ኢጋሊቴሪያን የሆኑ ደግሞ የጋርዮሽ የጎንዮሽ አስተዳደሮችን እሴቶችን በደንብ
ተመልክተው እነዛን ዘመናዊ የሆነ ማዕቀፍ ለመስጠት ብዙ ጥረት የሚያደርጉ አይመስለኝም። ልክ አንተ እንዳልከው ነው ማለት ነው። በዚህ በኩል ያለውን ነገር በደንብ አይመለከቱ። አሁን ለምሳሌ የዘመናዊ አስተዳደር አለ። የዘመናዊ አስተዳደር ሙሉ በሙሉ ከአውሮፓ ማምጣት አለብን የሚል አስተሳሰብ አላቸው። እውነት እንደገና የሳይንስና የቴክኖሎጂ ትምህርት እነሱ በጣም የላቁ ስለሆኑ ከእነሱ ነው መገልበጥ ያለብን እንጂ አሁን ለምሳሌ የኢትዮጵያን አርክቴክቸር ኪነ ጥበብ መመልከት የከተማን እንዴት እንደሚያሳድግ በደንብ ለማሰብ የሚሞክሩ አይመስልም። በተለያየ መንገድ አሁን ለምሳሌ የእኛ ነገር ህክምና፣ የስነፈለክ ምርምር፣ እነዚህን እኮ ወይ ከጥንቆላ ጋር ወይ ከምን አያይዘውት ነው ማለት ነው አይደለም ያልኩት ብዙ ጊዜ። ስለዚህ እነዚህን ነገሮች ሁሉ ስሞቹን ማዋለድ ይችሉ ነበረ። ስሞች ለምሳሌ ቴክኖሎጂ ደፍኖ የለንም ሳይንስ የለንም ከማለት የጋሽ ባዬ ንጋቱ መጽሐፍ አለ የማይቸነፍ ጸጋ። እዛ ላይ እሳተ ከላ የሚባል አለ። እሳተ ከላ የሚባለው ጽዶች፣ በደንብ ወፋፍራም ጽዶች ከላይ ይረበረቡና ከዛ አመድ ይደረግበታል፣ ከዛ ዲንጋ። ያ እሳተ ከላ ማለት እሳትን የሚከላ እሳቸው እንደውም ፋየር ኤክስቲንግዊሸር ነው ያሉት። እሳት ቢመጣ ቤት ውስጥ ያለው ሰው ሊዘልቀው አይችልም፣ ምክንያቱም አፈሩን ዲንጋውን ዘልቆ ወደ ጽዱ ለመግባት ስለማይችል። አሁን እነዚህ ስሞች ሲዋለዱ ብዙ ሀሳብ ይዘዋል። እነዚህን ይዘው ነበረ ትምህርቱ አለ ወይስ የለም የሚለው። አንዳንዱን አክኖሎጂ ያደርጋሉ። ለምሳሌ የቅኔ ትምህርት ለኢትዮጵያ ትልቅ ሀብት ነው ይላል። ምን ይሆናል? ሳይጫፍ በመቅረቱ የሀብታም ድሃ አድርጎናል። እንዲህ አይነት መጽሐፍ የኛ ነበረ። መጽሐፉ እኮ ትምህርት መጀመሪያ ጥያቄው ራሱ ድክመት አለበት። ትምህርት አለ ወይስ የለም? እዚህ ሀገር አንድ ህዝብ ያለ ትምህርት ሊኖር አይችልም። ምን ያክል የተራቀቀ ደረጃ ላይ ነው የደረሰው ብሎ መጠየቅ ይቻላል። ቅድም ያልሻቸው የውበት ነገር በውበት በጥበባትም ረገድ የሰው ነፍስ ውሳጣዊ ብልጽግና በድምፅ በቀለም በቅርጽ እርዳታ ተገልጾ ተመዝግቦ ረቂቅ ስሜት ላላቸው ሁሉ የንጹህ ደስታ ምንጭ ሆኗል ይላሉ። ከዚህ ለመድረስ የተቻለው ሰው አዲስ ነገር ለማየት ያለውን ናፍቆት መግታቱ ቀርቶ በመላው ለዚህ ፍትወት ሲሰጥ ነው። ከፋውስት ምሳሌ እንደተረዳ ነው አውሮፓውያን ባለፈው ነገር በቁኤት የማይሰማቸው እርካታ የማይሰማቸው ማለት ነው ሁልጊዜ አዲስ ነገር ለማግኘት የሚጥሩ ታጋይ ፍጥረቶች ገድለኞች ናቸው። በዚህም ምክንያት ትልቁን ስልጣኔ ፈጥረዋል። ይህ ስልጣኔ በዘመናችን ኩለንታዊ ዓለማዊ ወይም ዩኒቨርሳል ለመሆን ምንም አልቀረው። ዓለም በመላ ከዳር እስከ ዳር የዚህ ስልጣኔ ተሳታፊ ሆኗል ይላሉ። ይሄ ከላይ ሲታይ እውነት ነው፣ ምንም ጥያቄ የለውም። ወደ ውስጥ ስትሄጅ ግን እኛ በአንዱ ዘርፍ በሙዚቃ ምን አይነት እውቀት እንዳለን አንዱም የኢትዮጵያ ሊቅ አልደረሰበትም። በደንብ አልተመራመሩትም እንጂ አክኖሌጅመንት እኮ እች እኮ እንትን ነች። በስዕልና ቅድም በተናገራችሁት በስዕልና በህንጻ ረገድ የታሪክ ማዕበል ከምድር በታች የደበቀውን ለምርመራ ትተን የአክሱምና የላስታን ህንጻዎች ብቻ ብናስታውስ በዚህም በኩል ቢያንስ እንኳን ቦታው ባዶ አለመሆኑን ለመረዳት ይቻላል ይላሉ። መጽዋት እኮ ነው ይሄ። ብዙ ነገሩን ካሳጣች በኋላ የሆነች ነገር እንካችንም እች እኮ ምጽዋት ነች። ብዙ ውስጡ ነገር ቢገባ ግን የዘመኑ ምሁራን እንደዛ ነበሩ ብዬ ገምታለሁ። እሳቸው ናቸው ሙከራ ያደረጉት ይሄንንም ለማወቅ ነው። ይሄኔ ነገር ያሬድ ላይ ብንነጋገር ጥሩ ነው። ይኩን ነው ከሱ በፊት ያሬድ፣ በመሰረቱ ያሬድ የሚመሰገን ስለተናገረው ነገር ስለ ፍሬ ነገሩ አይደለም፣ ከፍሬ ነገሩ ይልቅ ፍሬ ነገሩ ስለተባለበት አኳኋን መንገድ ጥበብ ነው። አሁን እሱ ላይ ነው እንግዲህ የኢትዮጵያ ሊቃውንት በቅኔ በዚህ በዜማ ውስጥ የተራቀቁት መራቀቅ በቃ ማንም ሰው ሊደርስ አሁን ያለ የተራቀቀው የነጮች የዜማ ሊቃውንት ብቻ ናቸው ሊገባቸው የሚችለው ምናልባት። ምክንያቱም እነሱ ለእያንዳንዷ ስልት ስም ሰጥተዋል። የኢትዮጵያ ሊቃውንት ለእያንዳንዱ ስልት ስም ሰጥተዋል። ለምሳሌ ዜማ ሁሌም ሰተት ብሎ መነበብ አለበት፣ ንባብን መጠበቅ አለበት። ንባብ ማለት ለምሳሌ ኤልሳቤጥ ሲነበብ ኤልሳቤጥ ተብሎ ነው የሚነበበው፣ ይነሳል ማለት ነው። ነገር ግን አንዳንዴ ለዜማው እንዲመች ሲባል ኤልሳቤጥ ብለው እንዲያነቡት ያደርጋሉ። በዜማው ውስጥ ይህንን ምን ይሉታል? ዘንጥል አቀማጠል ብለው ይሰይሙታል። መዘንጠሉ ነውር ነው፣ መዘንጠል የለበትም። ነገር ግን በማቀማጠል ታደኘዋለች ዜማውን ለመፍጠር። አሁን በዚህ ሁኔታ ብንገባ ወደ ውስጥ ብንዘልቅ ስንትና ስንት ጥበብ ነው ያለው። በአዋጅ ነው ደግሞ የሚተመነው። እያንዳንዱ አንድ ድምፅ ረጅም ድምፅ ቁርጥ እንዲከተል ከፊቱ ትንፋሽ ለማግኘት የሚያስችልሽ ድምፅ ወይም ቅናት መምጣት አለበት። ይህን ሁሉ ህገጋት ውስጥ ነው ያለው፣ የዜማው ትምህርት ውስጥ ነው ያለው። የእኛ ክፋቱ ምንድን ነው? አንድ ሰው ስለ ኢትዮጵያ ትምህርት ሲሰጥ ዝም ብሎ ሄዶ
ቆሎ ተማሪዎችን ሲማሩ አይቶ በቃ የኛ ትምህርት ይሄን ይመስላል ብሎ ነው ለመምጣት የሚደፍረው። የፈረንጆቹን ለመድፈር አንችልም፣ ምክንያቱም በብዙ ጉልበት የተከበበ ነው። የኛ ደግሞ ምስኪኖች ናቸው የያዙት። ቆሎ ተማሪ ይላል እነዛኞቹ ያጣጥሉሃል፣ ተነስተ ድባቂ መተዋል፣ ድባቂ መተዋል። እነዚህኞቹም እኮ ማድረግ ይችሉ ነበር፣ ግን እኔ እናንተ ምን መራመረው ወይ እናቃለን ምን ነው በሌላ ቋንቋ ነው ሁለቱም ማለት ናቸው ያጭበረበርን ነው ቋንቋውን ማለት ነው። እዚህ ላይ የሰጡት ትችት በአንዱ ዘርፍ በሙዚቃ በቅርጻ ቅርጽ ደግሞ ሌላኛው ዘርፍ በስነ ህንፃ ዘሩ አለ። ያ ዘር ለምን አልወለደም? ለምን አልበዛም? ከዛ ደግሞ ዘሩ በጣም ጠንካራ ነው በእውነቱ። ምንም ዓለም በሙሉ እስካሁን ድረስ እየመጣ የሚያየው ነገር ነው በስነ ህንፃም በምንም ያለን ነገር። ይሄ ደግሞ ዝም ብለሽ ላሊበላ አክሱም በመሄድ ብቻ የሚታይ ነገር አይደለም። መጽሐፈ ነገስት የሚባል አለ ልጅ። መጽሐፈ ነገስት ሊተረጎም የቻለው በመሰረቱ እያንዳንዱ የህንፃ ሐሳብ በግዕዙ ስላለ ነው። ያማ ባይኖር ለምን ይተረጎማል? አሁን የኛ አናጺዎች ይሄ ከላይ እንደዚህ የሚሰመረውን ወራጅ ቢም ነው የሚሉት። ቢም አይደለም የሚባለው፣ ግን ምንድን ነው በግዕዝ አለው ስም ሞጸፍ ይባላል። መዋጽፍት ሲበዛ ደግሞ አሁን ያ ሁሉ ስም ሊኖር የቻለው በዛ ሁኔታ የተሰራ ቤት በዛ ሁኔታ የተሰራ ቅርጽ በመኖሩ ነው። ስለዚህ ወደ ጥልቁ ወደ ቋንቋው ስትገቢ ቋንቋ አለ፣ ቋንቋ ፈጥሮታል። ቋንቋው ደግሞ ለሌለ ነገር ስለማይሰይም ያለን ነገር ነው የሰየመው። ከሱ ነው የትምህርታችን ስርዓት፣ የትምህርታችን ምንነት፣ የትምህርታችን ዘይቤ መወሰድ ይገባው የነበረ። እና ግዕዝን ጥለነው ስንሄድ ነው ችግር ውስጥ የገባ ነው የምትለው? አንዱ ትልቁ እሱ ነው። ቋንቋ በርካታ ነገሮችን ተርጉሟል። ደግሞ በነገሮች ላይ የሌለ ነገር ሲሆን የተረጎሙት እንዳለ ሲዋሱ ምልክት ያስቀምጡበታል። አንድ የቋንቋ ሊቅ ሲናገር እንደሰማሁት ለምሳሌ ቀጰ እንደዚህ ከሌላ የተወሰዱ መሆናቸውን ምልክት ማድረጊያ ናቸው እነዚህ። ለምሳሌ ቄስ ጳጳስ እንደዚህ ስንል ያሉት። በተረፈ በውስጥ ያሉትን ከኛ ቋንቋ የወጡትን ደግሞ በደንብ ያለምንም መዝሙረ ዳዊት ስታነቢ በግዕዙ ስታነቢው በቃ ራሱ በሀገሩ የተጻፈ ነው የሚመስለው። ምንም የትርጉምነት ጎርባጣነት የለውም። ይሄ ከዘመን የመጣ ነው፣ ከዘመን ሂደት የመጣ ነው ሊባል ይቻላል። ግን ሲተረጉሙት መተርጉማኑ ሲያብራሩት ስታይ ነው የሚገርምሽ። እችን እንዲህ ለማለት ፈልጎ ነው፣ እችን እንዲህ ለማለት ፈልጎ ነው ሲሉ ነው ነገሩ ጎልቶ የሚመጣው። ወደ ቅኔውም ስንመጣ ቅድም ያልነው ቅኔው አንዱ ቅኔው አለ፣ ሁለተኛ ስልቱና መንገዱ አለ። አለማየሁ ሞገስ የሚባሉ የቅኔ ሊቅ ነበሩ። እሳቸው የቅኔ መንገዶችን ለማሰብሰብ ሞክረው ነበር። አሁን ከተሰበሰቡት ውስጥ አንድ ሁለት እንውሰድ ቢባል የወፍ እግር የሚባል መንገድ አለ። የወፍ እግር መንገድ ማለት ቅኔው እንግዲህ የወፍ እግር እንዴት ነው? አንድ ርዕሰ ጉዳይ ይዞ ይወርድና ከዛ ነገሮችን እየተለመ ወደ የመስመሩ አሰማርቶ ይተዋቸዋል። አሁን እንደዚህ ብሎ የሚመጣውን ቅኔ የወፍ እግር ብለውታል። ስነ ፍጥረትን አይቶ ነው ገጣሚው የገጠመው። ስለዚህ ይህንን ቅኔ እንዲህ ብዬ ሰይሜለታለሁ የማለት ያክል ነው። አመፀኛ ዳኛ መንገድ የሚሉት አለ፣ ነገሮችን እያሰባጠረ እያምታታ መሄድ። ስለዚህ የአመፀኛ ዳኛን ህልውና ባህሪ ያጠና ባለቅኔ ነው እንደዚህ አይነት ቅኔ የሚያመጣው ለማለት። ጅብ ሲወጉ ባህያ ይጠጉ የሚባል የቅኔ መንገድ አለ። እንግዲህ ሁሌ የተለመደው ዘርፍ ማለት ቅጽል ማለት ነው። አጠገቡ ላለው ነው የሚቀጠለው። ነገር ግን አጠገቡ ያለውን ትቶ ለዛኛው ሲቀጠል ይህንን ስልት አመጡና ጅብ ሲወጉ ባህያ ይጠጉ፣ አህያው አጠገብ አለ፣ ጅቡን ለመምታት ነው የፈለገው፣ ጅቡ አህያዋን ብሎ ይመጣል፣ ይሄኛው በዚህ ተከልሎ ያጠቀዋል። አሁን ይሄ ሁሉ ህብረተሰባቸውን በጥልቀት ከማጥናትና ከመመርመር የሰጡት ስም ነው። ይሄ ሁሉ እውቀት ነው እንግዲህ ከቅኔውም በላይ የሚደነቀው ስለ ቅኔው የተሰጠ ሀተታ ክሪቲካል አናሊሲስ ነው እንግዲህ መደነቅም የነበረበት። ወደ እርሻ ስንመጣ ብዙ ነገር አለ። አሁን ጊዜውን ከሰጣችሁኝ አንዳችሁም ሳትናገሩ ያጣነውን ነገር እንድናየው ነው ያጣነውን የምንየው። ፕላቶ ከማለት ይህን ሁሉ ማለት ይችሉ ነበር ይችሉ ነበር። እመጣለሁ ትንሽ እንትን በሉና አሁን ምናልባት እጓለም ጋር ሐዲስም ጋር የምናየው አንድ ነገር ምንድን ነው? አሁን ይኩኖ እንዴት ያለ ግሩም አድርጎ አስረድቶታል። ቅድም ስሜ ያነሳ ጥያቄ አለች አይደለ? የጥበብ ትምህርት የለንም ወደሚለው ያዘነብላሉ ነው የሚሉት። አሁን ካልቸር የሚለው የመጣው መሬቱን አለስልሶ አዘጋጅቶ ለእርሻ ከማብቃት ነው ምናምን ይላሉ። ስለ እሱ ከዚህ ከከፍተኛ ትምህርት ዘይቤ 30 ዓመት በፊት የታተመ መጽሐፍ እንደዚህ ይላል። እሱን ነው ላነብልህ የፈለግኩት። ቅድም ቅብቅብ እየተደጋገመ እየተገለባበጠ ተበጥሮ ፀሐይ ሲሞቀው ቆይቶ ዝናም ባገኘ ጊዜ ውሃና አየር ደህን አድርጎ ይቀበላል። ኋላ ንሽ ሲሆን እንደገና በማረሻ ይፈረፈራል። ደግሞ ዝናብ ሲዘንብበት እንደገና ውሃና አየር ፈጽሞ ይዘልቀዋል። ውሃ ወደ መሬት ውስጥ ሲዘልቀውና ሲመጠው አይሰነጣጠቅም። ውሃ ተኝቶ የቆየበት መሬት
ቅርፍት ያወጣ ይሰነጣጥቅና ከተዘራ በኋላ ሰርጹን ያጣብቀዋል። ስሩንም ፀሐይ ያደርቀዋል። ውሃው ግን ወደ ውስጥ የዘለቀና መሬቱ የመጠጠው እንደሆነ አፈሩ ሽቅብ ያብጥና ይፈረፈራል። ንሽ ይሆናል። ውሃውን እየተከተለ ገብቶ አየሩ ይቀሰቅሰዋልና የምግቡን ስረት ያሟሟዋል። ይህ ቅብቅብ ይባላል የዘር ማሳ። ከዘር አስቀድሞ እርሻውን ለመሬቱ ጠባይ እንደሚያስፈልገው የእንጨትና የሳር የቅጠልና የሾህ ስራ ስር ሁሉ እንዲደርቅና መሬቱ ሸረክራካ ልል ሆኖ ለቡቃያ ፈጥኖ ለመብቀልና ስር ለመስደድ እንዲመቸው መሆን ያስፈልጋል። ሁለተኛ መሬቱ ሲገለባበጥና ሲለሰልስ ቡቃያ ወደ ውስጥ ለመዝለቅ እንዲቀናውና በበቀለ ጊዜ እንዲፋፋ መሬቱን መጀመሪያ አለፍ አለፍ እያደረጉ መተርተር ነው። ሁለተኛ ፈሩ ትልሙ እንዳይጣመም ተጠንቅቆ መግመስ ነው። ሶስተኛ አግድም የተገመሰውን አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ መግመስ ያስፈልጋል። አንድ ሁለት ሰሞን ፀሐይ ከመታው በኋላ እንደቀደመው አግድም መድገም ያስፈልጋል። ከዚህ በኋላ የመሬቱን መላላትና መለስለስ እየተመለከቱ ለመድገም የሚያስፈልግ የሆነ እንደሆነ ግራና ቀኝ አሰይፎ መድገም ነው። የመሬት ጠባይ አምስት አይነት እንደሆነ የእርሻም አይነት አምስት ነው። ይኸውም ቀጥሎ እንደተጻፈው ነው። መተርተር ጭፍልቅ ይባላል። ሁለተኛ ግምሻ ወይም መግመስ ይባላል። ሶስተኛ ድጋሚ ይባላል። አራተኛ መከርበት መወየብ ይባላል። አምስተኛው ቅብቅብ ይባላል እያለ ይቀጥላል። አሁን ምንድን ነው ገበሬው እንዴት ነው የሚኖር ብለው ያወቁ አለቃ አፈወርቅ ናቸው ይህንን የጻፉት። እነሱ ትምህርቱ የት አለ ብለህ ስትፈልጋቸው ወደ ሰው ነው እንጂ የሚሄዱት ወደ ተጻፈ ነገር ወደ ተጻፈ አይደለም ለማለት ነው። በጣም ጥሩ ነው። ስለዚህ ትምህርትን የምንመለከትበት ኖሌጅ ጀነሬሽን የምንመለከትበት መንገድ መጠየቅ አለብን ነው። ይሄ በጣም ጥሩ አመጣኸዋል። በጣም ያሬድ ይቻቸው የሚሉት ያሬድ ለምንድን ነው አንተ የተቃወምከው? አልተቃወምኩትም። ያሬድንም ተገቢውን እንትን አልሰጡትም። ያሬድ አንዱ ቅድም ያልናቸው ምንድን ነው ትምህርት የት አለ ብለን ጠየቅናቸውን በል እኒህን ሊቅ ትምህርት የት አለ ስንላቸው ወደ መምህራን ሄዱት። መጀመሪያ ወደ ፕላቶናዊት አካደሚ ነው ሄዱት። ከዛ በኋላ ከዛ ውስጥ የወጡትን ሊቃውንት እያመጡ ደረሱና እኛም ብቻችንን ባዶ እንዳንባል ያሬድን አመጡ። ወደ ያሬድም ሲመጡ ተከማችቶ ተዘጋጅቶ ያገኙት አንድ የትምህርት ስርዓት ነው ተብሎ ያገኙት እሱ ስለሆነ ወደ እሱ አተኮሩና ከሱም ላይ እንግዲህ ምንድን ነው ከአባይ ላይ በጭልፋ እንደ መቆንጠር ነው። በጭልፋም አይደለም እንደውም በዚች የሻይ ማንኪያ በእሷ እንደ መቆንጠር ነው። እሷን ወሰዱ ለማለት ያክል ነው። ደግሞ አሁን አንተ ስትልም የምረዳውና ከዚህ ሳነብም ትንሽ የተገነዘብኩት የመሰለኝ ነገር ምንድን ነው መሰለህ፣ የኢትዮጵያን ትምህርት ራሱ በምዕራባዊ አመለካከትና ማዕቀፎች ለመረዳት እንሞክራል። አንዳንድ ጊዜ ያንን ስናደርግ እንደምታውቀው ምንድነው እናንተ ምትሉት ታስገብረዋል አይደል? እና እንደውም ከሱ ኢትዮጵያ የሆነ ትምህርት ማዕቀፍ የራሱ ዘዴ የራሱ ያስተሳሰብ ማዕቀፍ የክርክር ሁኔታ ምናምን አለው እና በዘመናዊው በኩል ተገብቶ እሱን ለመረዳትና እሱን ለመበየን ስንሞክርም ሌላ ችግር አለው አይደል? አቻ ፍለጋ ላይ ነው። አቻ ፍለጋ ላይ በአናሎጂ ነው ማለት ነው። አብዛኛው ትምህርት እዛ አለ እሱን የሚመስል ነገር እኛ ጋር አለ ወይ ነው። ለምሳሌ ምን ይላሉ ያሬድ ወይም ስለ ኢትዮጵያ ስልጣኔ በሚለው ርዕሳቸው ላይ ስለ አውሮፓ ስልጣኔ መንፈስ ስንናገር የነገሩን ባህሪ ከተረዳን በኋላ በአራት ክፍሎች ተንትነን በዝርዝር ለማስረዳት ሞክረን ነበር። እነዚህም አንደኛ የስነ ፍጥረት እውቀት ሳይንስ ወይም ሰው መላውን ዓለም በህሊናው አስሮ ጨብጦ ለመያዝና ለገዛ ፈቃዱ ለማስገበር ያለው ጥረት ነው። ሁለተኛ የዚሁ ክፍል ዘርፍ ብለን የጠራነው ቴክኖሎጂ የሚባለው ነው። ሶስተኛ የስነ ምግባር ጽሬትና ትክክለኝነት ወይም በማህበራዊ ኑሮ ረገድ ሰው በንጹህ ተምኔቱ መሰረት በሰላም ለመኖር ይችል ዘንድ የሚረዳው የተቃና የልማትና የአስተዳደር ስነ ስርዓት ነው። አራተኛ የውበት ጥበባት የሚባሉት ፋይን አርትስ እንደ ስነ ጽሁፍ፣ ኪነ ጥበብ ያሉ ከቀለም፣ ከቅርጽ፣ ከድምፅ ጋር ግንኙነት ያላቸው የሰው ነፍስ ውስጣዊ ሀብትና ብልጽግና መግለጫ የሚሆኑ ጥበባት ናቸው። በእነዚህ በአራቱ የእውቀት ስልቶች ረገድ አውሮፓውያን በዘመናት መካከል ጥረው ተጣጥረው ምን እንዳስገኙ ባለፈው ጊዜ ተመልክተናል። በዛሬው ንግግራችን ያሰብነው ለእነዚህ የመንፈስ ጥረት ውጤቶች ተመሳሳይ የሚሆን በሀገራችን ስልጣኔ ውስጥ ይገኝ እንደሆን ለመፈለግ ነው። አቻ ፍለጋ ያልከው ልክ ነው። የእንትኔንም እይታ አሁን ትንሽ ለወጥ አድርጎብኝ በሌላ መንገድ ማየት አለብኝ ማለት ነው። የስነ ጥበብ እይታቸው ራሱ ፋይን አርት የሚሉት ከየት ነው የመጣው የሚለውንም ዩሮፒያን የሆነ ኤስተቲክ ተከትለው በኤስተቲክ ብለው የሚሉት ነው። እነ ፋውስትን በሚያነሱበት መልኩ ኢትዮጵያ ውስጥ መተው ያንን ለማግኘት እውቀት በሀገራችን የተደራጀበት መንገድ የተለየ ነው ከማለት ይልቅስ እንደውም የተደራጀበት መንገድ የለውም ዝብርቅርቆች ነው የሚል ሀሳብስ የላቸውም እነኝህ ሰዎች? ዝብርቅርቆች ነው ሳይሆን የእነሱ የአውሮፓውን ስራ ታዩና ከአውሮፓ ስርዓት ጋር ትንሽ ልትሄድ የምትችል ልክ አገልግል የያዘ መንገደኛ ሲያጋጥምህ ቃሪያ ከኪስ ይዘህ እስኪ አብረን እንብላ እንደማለት ነው። እኛም እኮ ቃሪያ አለችን አብረን እነሷ ግን ትንሽ ናት የሚያዩት ነገር ትንሽ ከዚህም የከፋ ግን
ድፍረት ያላቸው ጻፍት ነበሩ በዛ ዘመን። ስለ ሙዚቃ ሲናገሩ ሙዚቃ ስንላቹ የነ ማናቸው ዋና ዋናዎቹ የነ ቤትሆቨን የምናምን ነው እንጂ ያርከኝቱ አዝማሪ የሚለፈልፈውን ማለታችን አይደለም ያሉ ሁሉ አሉ። ቢያንስ እሳቸው የሚያነሱት የአስተጻምሮ ብለው የሚሉት ነገር አሁን ለምሳሌ ኢትዮጵያዊ መሰረት ያለውን ትምህርት ከምዕራባዊው ጋር በማታገል በማከራከርና እንዲሁም በማጣመር በአስተጻምሮ እንዴት አድርገን ዘመናዊ የሆነ ኢትዮጵያዊ ትምህርትን መመስረት እንችላለን የሚል አስተሳሰብ በጣም አበክረው የሚያነሱት ጉዳይ ነው። በዚህ አንጻር ካሰብናቸው ይሄ መቼም በጣም ሊመሰገን የሚገባ ሐሳብ ነው። ምንም እንኳን የራሱ አንዳንድ ችግሮች ይኖሩ ነበር የሚለው ነው ማጠቃለያቸው። በተዋህዶ ከበረ ሐሳቡ የተወሰደው ስለ ክርስቶስ ነው፣ ወይም ትስብእት ሰውነት ከመለኮት ጋር በመዋሃድ ከበረ ላቀ ጎላ ነው ሐሳቡ። አሁን እኛም የሚጠቅሱት ነገር ምንድን ነው የሚሉት የእኛ ትምህርት ከሌላው ጋር ሲዋሃድ ይከብራል ነው። ይሄ ውስጡ አደጋ አለው። ከሌላውም ጋር ሳይዋሃድ ራሱን ችሎ ለዓለም ራሱ ከራሱ የመነጨ ነገር ሊያዋጣ የሚችለውን ይዞ ከዓለም ጋር መቀላቀል ይችላል። የኢትዮጵያ ፍልስፍና፣ የኢትዮጵያ የኑሮ ህልውና እነዚህ ከየት መምጣት አለባቸው ከተባለ በንድፈ ሐሳብ ወይም ጽንሰ ሐሳብ ቲዮሪ የሚባለው ነገር ስንመጣ ወደ ቅኔ ስያሜዎች ስንገባ በጣም በርካታ ነገሮች ነው የምናገኘው። ቅኔው እንዴት ነው መተንተን ያለበት? ውስጡን ይዘቱን ነው ወይስ ቅርጹን ነው ወይስ የደራሲውን ታሪክ ነው? እነዚህ ሁሉ የሚተነትኑ ነገሮች አሉ። እነሱን ይዘን ነው የምንቀላቀለው። አሁን ለምሳሌ ኢንተርቴክስቹዋሊቲ ምናምን የሚባለው ወላጆቻችን በቀላሉ ነው የሚገልጹት፣ ትብብር ነው የሚሉት። ትብብር ማለት ምን ማለት ነው? በዚህ ጉዳይ ላይ መጽሐፍ ተባብረውበታል ይላሉ። በቃ መጽሐፍ ተባብረውበታል ማለት ሲራክ እንዲህ ሲል፣ እገሌ እንዲህ ሲል፣ እገሌ እንዲህ ሲል፣ ሁሉም ይህን ሀሳብ አምጥተውታል። አሁን ለእኛ እንደ ሩቅ ሆኖ ከገዛ ራሳችን ስለራቅን ከሌላ ቦታ ማምጣት ችለናል፣ ወይም ደግሞ ለማምጣት ያክል ችግር ደርሶብናል ነው። ስለዚህ ኤፒስቴሞሎጂ የምንለው ወይም የምናይበት ኖሌጅን መነጭር የምናደርግበት ምንድን ነው የሚለው እሱን ጥሩ አመጣ ይኩን። አሁን የሰውየውን ሁሉ አመለካከት ቀይር ያለው የተከበራችሁ የሸገር ካፌ ደንበኞች፣ የዛሬው ውይይት የተመሰረተው በዶክተር ጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ እንዲሁም ብፁዓን ንጹሐነ ልብ መጽሐፍት ላይ ሲሆን ውይይቱ በዚህ አያበቃም። ተከታዩን በአዲስ አለማየሁ ላይ የሚያተኩረውን ውይይት ሳምንት ይዘንላችሁ እንቀርባለን። ለዛሬ የተዘጋጀው እዚህ ላይ ያበቃል።